ለዘመናት ሲፈጸምባቸው ከነበረው ግፍና ሰቆቃ ተላቀው የቆየ ማንነታቸውንና ባህላቸውን ማንጸባረቅ መጀመራቸውን በወልቀ ጠገዴ ሴቲት ሁመራ ዞን ና አካባቢው ነዋሪዎች ተናገሩ አሁን የተገኘው ነጻነት ያላስደሰታቸው ኃይሎች የሚያደርጉት ጣልቃ ገብነትን ም ነዋሪዎቹ ገልጸዋል አብዮት ለ ተጨማሪ ዘገባ አለው ህወሀት ከምስረታው ጀምሮ ይዞት የተነሳው የተስፋፊነትና ህዝብን ከፋፍሎ የራስን ጥቅም የማስጠበቅ እኩ ያላማው ግንባር ቀደም ገፈት ቀማሽ የሆነው የወልቃይት ራያና ጠለምት ህዝብ ማንነቱን ተነጥቆ የመከራ ቀንበር ተሸክሞ ዘመናትን አሳልፈዋል በርካቶች በማንነታቸው ምክንያት ከመኖሪያቸው ተሰደዋል ሀብት ንብረታቸው ተዘርፏል በርካቶች ደብዛቸው ጠፍቷል በገፍም ተገለዋል በ1972 ዓ ወያኔ ትግራይ ተነስቶ ወልቃይት ሲገባ እያረደ እየገደለ ነው የመጣው ከኔ ማደር ላይ 116 ሰዎች በግፍ የሞቱትና የተገደሉት ሰዎች አሉ እነዚህም በሰቆቃ ነው የገደሉት ሰውን ያስነሳሉ ጀግኖች ናቸው ወንዶች ናቸው በዚህ ጉዳይ ሰው ይሰማቸዋል ታሪክ ያውቃሉ የታሪክ አዋቂዎች ናቸው ታሪካቸው ለልጅሽ ለልጅ ልጅ ይሰጣሉ ተብለው የተገመቱ ሰዎች ናቸው ስለዚህ እነዚህ ሰዎች በግፍ ምተዋል በአሁኑ ወቅት ከዘመናት የህወሀት ጭቆና አገዛዝ ሰቆቃና እንግልት ተላቀው የሰላም አየር መተንፈስ መጀመራቸውን የሚናገሩት የወልቃይት ጠገዴ ዳንሻና አካባቢ ነዋሪዎች በነጻነት ማንነታቸውንና ባህላቸውን ማንጸባረቅ መቻላቸውንም ይገልጻሉ ከወያኔ ህዝቡ ከተላቀቀ በኋላ ከወንድም ቤተሰቦቹ አማራ ጋር በመገናኘት ትልቅ ቅፊታ አግኝቷል ሰላሙን አግኝቷል ምክንያቱም ከሚያርደውና ከሚያሰቃየው ከሚገለው ጋር የነበረው ወጥቶ በዘሩ ከሚገናኙት በሃይማኖቱ ከሚገናኙት በሰላም ተገናኝቶ እሰየ ብሎ ቆይታል አሁን ያለው ፎይታ አሁን ያለው ነጻነት አሁን ያለው ሰላም እንዲ እንኳን ተንፍሰ ነው ዝም ብለ ዝም መረዳት ትችላለ ሙሉ ደስታ ሙሉ ነጻነት ነው ያለ ዚህ ቦታ ብዙ ደስተኛ ነው በሰላም ነው የሚኖረው ራሱን በራሱ ነው አሁን ጸጽታው የሚያስከብረው የሚመራው የሚያስተዳድረው ራሱ ነው እንደኛ እንደ ወልቃይ ጠገዴ ኗሪዎች ግን ተመለሰ ነው ተፈውሰናል ስነ ልቦናችን ሁሉ ታድሷል በቋንቋችን እየተናገርን ነው በባህላችን እየጨፈርን ነው ለዘመናት ሰባዊ መብታችን ተረግጦ በሰቆቃና እንግልት ስንኖር ያልጠየቁን አለም አቀፍ ተቆርቋሪ ነን ባዮች ዛሬ በመስዋዕትነት ያገኘነውን ነጻነት ለመንጠቅ የሚያደርጉትን ጣልቃ ገብነት ሊያቆሙ ይገባልን ብለዋል ከ1972 ጀምሮ እስከ አሁን ድረስ እያለቀስ ነው ቆይተናል ማንኛውም ሰብአዊ መብት ተማጓች መጥቶ የጠየቀን የለም ስለወልቃ ግፍና በደል አሁንም የሚያደርጉት ጣልቃ ገብነት ጫና ቢታገሱልን ቆንጆ ቢታገሱልን ምክንያቱም ከእኛ ውስጥ አንድ ሰው የሚያገባ ሰው የለም እኛ ነው ወሳኞች በራስ ውሳኔ ራስን ይወስናል በራስን ራሱን ይፈርዳል ሌላ መጥቶ ግን እኔ አቅልሃለሁ ብሎ ካሁን በፊት ያደረጉን ግፍና በደል ይበቃናል እኔ አቅልሃለሁ የሚለን ሰው ግን አንፈልገውም አዋቂዎች ነን ወሳኞች ነን በራሳችን እኛ ራሳችን እንወስናለን በራሳችን እኛ ራሳችን አስተዳድራለን በእኛ ላይ ግን አንተ ተው እኔ አውቅላለሁ ሰው ግን ማንም ሰው መኖር አይችልም እኛ ሰላሳ 40 አመት ስንጮህ ማንም የደረሰልን የለም ማንም የትኛውም የአለም እንትን አልሰማንም ድምጻችን ማይካድራ አሁን አሁን ተረስቶ ማይካድራ ብትሄድ አሁን ህዝቡ እያለቀሰ እንማ አልደረቀም ገና ያ ተረስቶ በአለም አሁን ይሄ ጫና ለመፍጠር እኛ እንዳግም ለልቂት አጋልጦ ለመስጠት እንዴት የእነሱ ድምፅ እንደሚሰማ ግራ ነው የሚገባኝ ጨፍጫፊዎቹ ገዳዮቹ ተገደልን ብለው በእውነት እንደ ወልቃ የተገደኛ በፍጹም ይሄ የራሳችን መብት ነው የማንም አደለም የራሳችን እድል በራሳችን መወሰን የምንችለው እኛው ሁነን በትውልድ ላይ ለአመታት ሲፈጸም የቆየው ግፍ መልሶ እንዲያንሰራራ የሚፈልጉ የሀገር ጠላቶች አላማ እንዳይሳካ ሁሉም ሀገሩን ማስቀደምና የበኩሉን መወጣት ይጠበቅበታልን ብለዋል ነዋሪዎቹ ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አብዮት ከፋለ ወልቃየት